እግዚአብሔር ይመስገን ስለሁሉም ነገር ስለስጦታው። እንግዲህ ልጃችንን ህፃን በመጠሪያ ስሙ ሄዋን አብርሃም ይባላል። ሄዋንን በሃይማኖት ምግባር እግዚአብሔር አምላክ ያሳድግልን፣ ከቤቱ እንዳይለይብን የእርሱ ቅዱስ ፈቃድ ይሁን። ዶክተር ርግብ ስራሽን እግዚአብሔር ይባርክ፣ ቤተሰብሽን መድኃኒዓለም ክርስቶስ ይጠብቅ፣ የልብሽን መሻት እግዚአብሔር እንኳን ይፈጽመልሽ። በእምነት ጽኚን ልጅቷን ተከታትለሽ አቅርቢ፣ ከቤተክርስቲያን እንዳትጠፊ አደራ እንላለን። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው እሱ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያረገልኝ ብዙ ነው። ስራው ድንቅ ነው፣ ለእኔ ያረገልኝ ብዙ ነው። እግዚአብሔር ጠባቂ እኔ ሕይወት ብርሃኑን በፊቴ የሚያበራ አምላኬ ድንቅ ነው የሱ ሥራ። ስነሳ ስወድቅም የሚያስበኝ ማንም አልመጣልኝ ከወገኔ፣ ከሁሉም ይበልጣል እሱ ለኔ። አድርጎ ሕይወቴን መራለኝ ወደ በጎ። እረ እንደ እግዚአብሔር ማን ይሆናል? እሱን ለሚፈሩት ይታመናል። አስቤ ተጨንቄ ለመኖር አልቻልኩም ተጠንቅቄ። ሁሉን ነገር ለሱ ትቼዋለሁ፣ በምሕረቱ ጥላ እኖራለሁ።